Nasılsın Koronel Şambel? Ne ne oldu? Atır yani çinten senin bir hidetin ne? Şöyle alemin iyi bu andan du rasun savu tuval bekfir ben muhla böyle soru alı sen tekone. Eski yine beru siyasi diskamu tornesin ne? Yine beru hidetin ne? Skaber gelin ne? Onu mu tedeni beten atır yani çi entenin distekino አዎ ያው ዝግጅት እኛ ተንቤን ስለነበርነ ተንቤን ላይ ከበድ ያለ ዝግጅት ለመቀኔ ለመምታት ምናምን አስበው ህዝቡን አነሳስተው ከቆላስ ከደጋ ህዝቡን አነሳስተው በቃ በገጀራም በማጭድም በበርበሬም እንደገና መሳሪያው በሙሉ ታጥቀ የነበርከው መሳሪያ በአዲስ መልክ አውጣ ብለው ቀስቅሰውት ነበር። ከዛ ተነስቶ ያው እንደገና ያለ የሌለ ጀነራል እና ኮረኔል የሚባል በሙሉ የቀረ ጀነራል የለም። 30 ምናምን ጀነራል ያው እኔ ያስቁንተዋር እኔ የነበርኩባትን ሰንዴን የነበረ ጠቅላላ ማቴሪያልም ጦርም የመጀመሪያ እነሱ መደምሰስ አለብን በሚል አቅደው ያለ የሌላቸውን እናሟጠው እጃ ጀመሩብን። እዛ ከተንገን ጀምረን እየተዋጋነ ተንዴን አብያድን አስለቀቅነ። ከዛ ቀጥሎ አግበ የሚባል አስለቀቅነ። ከዛ ሰባት ጉም የሚባል ኃይለኛ ቦታ ቆዩነ። እሱም ተዋግተን እንደገና አስለቀቅነ እየተጓዝነ። ከዛ ሰሩ የሚባል ወይ ደግሞ ወደ ተከዜ ግዱ መሄጃ እና ወደ ጭላ መሄጃ፣ እዛም ትልልቅ ተራራ ጠበቁነ። እዛም በጣም በኃይለኛው ለአንድ ቀን ተዋጋነ በመሰስ ናቸው። ከዛ ጭላ ስንደርስ ወደ መቀሌ የተዘጋጀው ከራያ ጀምሮ ያዘጋጁ ታጣቂና ህዝብ መሳሪያ ያዘው ያልያዘም በሙሉ ጥላ ላይ ተረባረቡ። ጥላ ላይም በቃ ለግማሽ ቀን ተዋግተን እሱን በሙሉ ጠራርገን ካስለቀቅነ በኋላ ወደ አብርጌሎ የአማራ ክልል ጫፍ ደረስነ። እዚያው ለስድስት ቀን አካባቢ ነው በእግርም የተጓዝነው እየተዋጋነ ነው። እዛ ያለ የሌለን ወጣትን ነው የሚያስገቡት። አልቆብያል የሚል ሪፖርት ሲያደርጉ ራሱ ያስከው ወጣት በመቼ ነው ስተተው እያሉ ነው የሚያዙ። ያው በጠለፋ ሰለም የሚከታተላቸው ትንሽ ከበድ አድርገውት ህዝብን መጨረስ አልቻልንም። ምክንያቱም ህዝብን መጨፍጨፍ ቀብዳል የሚመጡ ያለ ለምን እንዳሰቡት አላውቅም። ህዝቡና አስገድለው ምን ድጋፍ ሊያገኙ እንደሚችሉ በአለም እዛ ሲያስገቡ ነበረ። በርበሬ በማስገባት ማለት ሌላ ጉዳይ ነው። እና እስከዚህ እያደረግን አሁን ወደ አብርጌሎ አካባቢ ደርሰናል። ያው እኛም ለሁሉ ውጊያ እያደረግን ይዘን የነበረ ማቴሪያል በመያዝ 23ኛ ክፍለ ጦር የሚባል ስለሆነ ነው የሚመራ ያለሁትም ያው እስካሁን አለሁኝ። ከበብነው፣ ቆረጥነው፣ ገደልነው እሱን የሚሉት ከሌላው በልጭ አይደለም ከሌላው በታች ነው ግን የኢትዮጵያ ሕዝብ ትንሽ በእኔ ላይ የሆነ ሞራን ሲያደርግ ልብ ስቦ ሞራን ስቦ ስለሚያዳምጥ ብቻ በምን እናስቸብረው የሚል ሕዝቡን ውጭ ሀገር ያለ ሀገር ውስጥ ያለን ለማስቸብር ፈልገው ካልሆነ በእኔ ምንም የደረሰብኝ የለም። ውጊያ ተዋግቻለሁ። ለማስቀረት ሞክረዋል። 4-5 ጊዜ ከበዋል። እያ የነበርኳትን መኪናም አቃጥለዋታል። በመኪና ግን አልሄድኩም። በእግር ሰለዋር ማዋጋ የነበር እኔ ሞኛ አይደለሁም። ሀርድ ሶስት ላይ ወይ ማኮብራ ላይ ቅጥንል ከሰራዊት ጋ ሁኜ ነው እያዋጋ ያደረኩት እና በድል አሁን ወደ አማራ ሚጫፍ ገብተን አመዛ በመጠባበቅ ላይ ያለን ናአለ የሰራዊታችን ሞራል እና ሁኔታ ያለበትን ህብረተሰቡ ማወቅ ስለሚፈልግ ሰራዊቱ በምን ሁኔታ ይገኛል አሁን? ሰራዊቱ በጥሩ ሁኔታ ነው ያለ። ትልልቅ መሪዎች መጥተው አነጋግረዋል። እኛም አብረን ያለን ስለሆነ በጣም አብረን አነጋግረናል። በቃ መበርታት እንዳለብን መጠንከር እንዳለብን ከእንግዲህ በኋላ ደጀን አለን፣ ህዝብ አለን፣ የእኛ ነው የሚል አለን፣ ኢትዮጵያዊነት አለን፣ አፍሪካዊነት አለን። ይህ እስካለን ድረስ ከደጀን ህዝባችን ጋር ሁነን ከምልሻችን ከልዩ ኃይሉ ጋር ሁነን መልክ እንደምናስይዘውና እሺ እንግዲህ ይዩት እሺ ለብቻቸው ሆኖ ረጋ ብለው ይመራመሩት ጥቅምና ጉዳቱን። ከጥይት ተኩስ ውጭ ብዙ ነገር ይጎለዋል። ትግራይ ላይ እርሻ አልታረሰም፣ ማረስ ይፈልጋል። መድኃኒት የለም፣ መድኃኒት ያስፈልገዋል። ብዙ ነገር የንግድ ጉዳይ ድሮ
እንደፈለጉ ከመሃል ሀገር ይዞት የሚሄዱት ማቴሪያል እና እንትን ምሉት አሁን የተቋረጠ በግርግር ብዙ ነገር አለ። ስለአለ ከጥይት በቀር ሌላውን ብዙ ነገር ጉዳት እንደሚደርስበት ስለሚያውቁ ቀልባቸው እንደዚህ ድረስ አመራሮቹ ነገም ከነገ ወዲያም ቀልባቸው አይመለስም። ምክንያቱም እነሱ ማነሱ ብቻ አጠረቃቅመው የህዝብን ገንዘብ እየቀጡም ግብር እየሰጡም እየጣሉም ለምግባቸው ስለማያጡ ህዝቡ ግን ይገባል። ከዚህ አንጻር እኛ ከዚህ መደራጀት አንድነታችን ማጠናከር ህዝባችንም መንግስታችንም ካቢኔውም እያቅጣጫው ለሰራዊት የማይሆን ነገር የለም። አሁን ወቅቱም ሰራዊትንና ሰራዊት ማጠናከር ነው የሚል ቀደም ተነጋግረናል። የሰቆጣ ህዝብ ያብርገንዴ ህዝብ አንዳንድ ቦታም የትግራይ ራሱ ደንበር ላይ ያለ ህዝብ ውሃ ሰጥቶናል፣ ምግብ አቀብሎናል። ቁስለኛም እንደገና በመንገድ ያሉ እያንዱ ቁስለኛ ላንስ እያሉ ጥሩ ነገር ሰርተውን ስለሆነ ሰራዊት በጥሩ ሞራል ነው ያለ። አሁን ምንም የሚከብደን ነገር የለም። ምግብ አላጣንም። መንግስት ልኳል፣ አልባሳት ልኳል። ሁሉም ነገር ተደላከ። ደስተኛ ነው አሁን። በጣም አመሰግናለሁ ኮሎኔል ሻምበል ለነሰጡኝ ጊዜዎት። በጣም አመሰግናለሁ በድጋሚ። መልካም ጊዜ።